ودي أرتست تلفزيون بيت سبوش برجع من كارلا برهانة لداتو بسلام على رساتشو كارتست تلفزيون غانغري ملكام شجعيونا مقدمك على بالي يا سالفة فاتشون ده هنا تصفنا رجالة عن دعمو كا إثيوبيا نيكست أو موريلا زجاج ملكام غار يا بالكويتا نرجالة ملكين كون دنا متاش مر بلو بشال تري thank you بتاعنا مسكنا لهم كون دنا كوياتشو كون على رساتش كون على برادر رسالة ناتي كون على رساتش كون على برادر رسالة ملكي عن ده الجيزيو ولكن هناك اشياء بفيت في المدينه التي تتمتع بها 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 المدينه በሰባት ወር እናቴ ቶፕ ሞዴል በጣም አጭር ይመስላል ግን ብዙ ነገሮች አሳልፈናል ብዙ ልጆች እየጣልን ነው እዚህ ድረስ ነው ውድድር ባይሆን መጣል ሁሉ አንፈልግም ነበር አስደሳች አሳዛኝ ለአስጨራሽ ምቆጣል መስለም ግን ተቆጪ ሁኛል የሆንኩበት ፕሮግራም ነበር ግን እግዚአብሔር ይመስገን ጥሩ አሳልፈናል እዚህ ደርሰናል ملكي ምን ያህል ሰዎች ተሳተፉስኪ በዚህኛው ሲዝን ወደ 182 አካባቢ ሞዴሎች ነበር የተመዘገቡት ወንድም ሴትም 182 በጣም ሁሉም ጎበዞች ነበሩ ቆንጆች ናቸው ረጅሞች ናቸውና መለየት እስኪያቅተን ድረስ ከዛ ከ182ቱ ይያለን 140 25 አሁን ደግሞ 11 ላይ ደርሰናል በአለም መሰረት በማድረግ ትልቅ ፊናል የሚያዘጋጀ ነው የፐነክስ ታፕ ማደል ካስራንዱ ማን ያሸንፋል የሚል ስለሆነ በዚህ አጋጣሚ አንድ ብቻ ነው የሚያሸንፈው አንድ ነው የሚያሸንፈው ነው ያቆጋጊ ነው የሚያሸንፈው የብዙ ሰው እንትን ለምድ ነው አንድ ሁለት ሶስት የማይሆነው ነበር ግን ያው እንደዛ ከሆነ ወደ ቁንጅና ውድድሩ ያደላብና ስለዚህ ታፕ ማደል ግን ከሆነ አንድ እና አንድ ነው የምንመጣው ለዛ ነው ለኛ ፈታኝ የነበረው ከሴት አንድ ከወንድ አንድ ማለት ነው አይ አንድ ወይ ወንድ ሊሆን ይችላል ወይ ሴት ሊሆን ይችላል በጣም ትልቅ እድል ነው አይ ያደረገበት ማንንም ሐሳቡ እሱ ስለሆነ እኔ በጣም ኮርቼባቸው ደስ የሚለኝም ሳያቸው በጣም ነው ደስ የሚለኝ ኮራባቸው ነው እንደሱ አይነት ስራዎች ብዙ እድል አግኝተዋል እስከ መከፈል ደረጃ በነጻ ይሰሩ ፕሮፌሽናል አይደል አዎ አዎ መግቢያው ላይ ኢንተርቪው ሳደርግሽ ያው ብዙ ፈተናዎችን ኤክስፔክት እንደምታረጊ ከዚህ በፊት ከነበረሽ ልምድ አንፃር ማለት ነውና ምናልባት አሁን ወደ ውድድሩ ከገባሽ በኋላ ያኔ ካወራናቸው ነገሮች ውጪ ሆኖ ያልጠበቅሻቸው በጣም ይገርማሉ ያልሻቸው ፈተናም ሊሆን ይችላል ወይም ደግሞ እንደስኬትም ቆጥረን አው ማውራትም እንችላቸው ነገሮች አሉ። በጣም ያልጠበቅኩት የሆነው የበለጠ ትግስተኛ ሆንኩ ካለብኝ ላይ የባሰ ትግስተኛ ምክንያቱም በቃ እኔ ከተናደድኩኝ እምናደድበት ጊዜ አለ ምቆጣቸው ያብዙ ጊዜ ከካሜራ ጀርባ ስለሚሆን ነው እንጂ በጣም የበለጠ ትግስተኛ አርጎኛል ልጆቹ ካሰብኳቸው በላይ ጎበዞች ዲሲፕሊንድ በሚንላቸው ሰዓት የሚገኙ ለቆሙበት አላማ በጣም ጠንካራ የነበሩ ልጆች ነበሩን እስከ አሁን እስከ ቶፕ 11 እና ለመለየትም የሚያቀተን ያቃተን ምክንያት አንዱ እሱ ነው ጎበዞች ናቸው ከ80ዎቹ ጭምርና ፈትኖናል አዎ ያናደዳል አዎ ለያስጨርሳል አዎ አንዳንዴ ያው ይቀረጻ ነገር ታቂዋለሽ አንድ ሰዓት ይባላል ከዛ የሚጀመርበት ሰዓት ይሄዳል ከዛ ማለቂያው ይመሻል ያንዳንዶቹ ጸባይ ደግሞ ያው ሁሉም አይደለም ግን ከተለያየ ቦታ ስለሆነ የምንመጣው ጸባይን ማቻቻል ደግሞ እኔ ላይ ነው የሚወድቀውና እነሱ ነገሮች ነበሩ ግን በደንብ አልፈናል ተመስገን ለሚቀጥለው ምራፍ አታምኝም እኔ እንደዛ ነበር ያልኳት መግቢያው ላይ አይ እናደዳለሁ እናቴ ግን እንደዛ አሁን በስራ ነው ሌላ ነገር የለው ግን ስራው ፐርፌክት እንዲሆን ስለምፈልግ ነው ማውጣት እየቻሉ ስለማያወጡት ስለሚያናደደኝ እንትላቸዋለሁ ያው ያው በጣም ከመውደድሽ ነው እነሱንም ወዳንቺ
كما كربان زارون ونتنا اسكي كجواتاتشن كوتا دنجا غير ባለፈው በአካል ስጠይቅሽ ነበር ቆንጆ ናቸው ረጅም ናቸው አልሽ ቅድም መግቢያች ላይ ነው ቆንጆና ተወዳዳሪ ለመሆን ምንድነው መስፈርቱ አሁን ኢንተርናሽናል ሌቭል ላይ እንደ ሚስ ኢትዮጵያ እንደ ሚስ ወርልድ አይነት ላይ ያው ቁመት ያስፈልጋል መጀመሪያ ማናችንም ቢሆን የምናየው ውጫዊ ነው ግን ውጫዊው እስከምን ያሰደኛል ቀጣይነት አለው ወይ ሁሌ እንደምለው سنናገር ሪስፔክት ከሌለን የሚወጣው ቃላቶች كان يالفو سون عسامنو سون طرو فيلينغ اندي ساتو ما دارك كهون لاني بزون تلايلين كن انترناشنال جمرو موديلينغ ديو موديلينغ لاي وبات يلون بزو كزي بقا لك بوجين ستاندارد بيتت سايز رجم كتن شيبوني وطامنا منو ميبالو نياغر اي سارا نا ينيا لجوشن ديوم راب قدل شاچون ميبالو سيكاسو كاس مولي على نو يتلمدو ناكر كن وچاوي كستان بينور وان نو لاني ውስጥ ውብ የሆነ ሰው ምን ነገር አሸንፈኝ እኛ ጋር ኮንዶም የውበት መግለጫ አረ ደርበብ ያለች በቃ ደርበብ ያለች ናት ሲባል ሁነት ለቲክን ያው ፕሮፌሽናሉና ኢንዱስትሪው የሚጠይቅሽን ነገር ራስን ባልጎዳ መልኩስ ካደረክሽው ድረስ ማንም ሰው ውብ ነው በራሱ ደሞ ኮንፊደንስ ይጨምርበት በቃ አንደኛ የዚህ ውድድር እንግዲህ መጨረሻው በጣም አጓጊ ይመስለኛል አሁን እኔ በበኩሌ ፕሮግራሙን ለማየት ጓጉቻለሁ እንደውም እየጠበቅኩት የነበረው አንድ ሴት አንድ ወንድ ይሆናል ብዬ የራሴን ግምቶቹን ላስቀምጫለሁ ከዚህ በፊት ከሰራነው ፕሮግራሙን በመነሳት ማለት ነው ግን እስኪ ትንሽ ስለ ፕሮግራሙ ንገሪን ከዛ ደግሞ በተጨማሪ እነዚህ ልጆች መጨረሻ ላይ የቀረችው ወይ የቀረው ሞዴል ምንድነው ጥቅሙ ምንስ ነው የሚያገኘው እነሱ ነገሮች ንገሪን እስኪ ፕሮግራማችን ያሁን ላይ የተመረቀው እናቴ ያው የመጨረሻው ነው እንዳልሽው አንድ ወንድ አንድ ሴት አይደለም ምንመርጠው ያው ተመልካቹ ሲያየው ይገባዋል ወይ ሴት ነው ወይ ወንድ ነው አጓጊ ነው ምክንያቱም እንኳን ከ80 አይደለም ከአንዱ ለሶስት ራሱ አንደኛ መውጣት እንትላ ለኛ ደግሞ ፈትኖናል ተቀራራቢ ፖይንት ነበር የነበራቸው ይሰራሉ ያልናቸው አልሰሩም አይሰሩም የተባሉት ደግሞ ሰርተው በጣም ትንሽ ለመወሰን አቅቶን ነበር በመጨረሻ ግን ውጤት ላይ ደርሰናል ስለዚህ ይሄንን የሚያጓጓ ፕሮግራም ነው ለበዓል ይዘን የቀረብነው ሞዴሎቻችን ደግሞ እዚህ ከደረሱ ያው ባዶቻቸውን አንሸኝም እኛም ደግሞ በአርት ቴሌቪዥን ስም ያዘጋጀንላቸው ስጦታዎች አሉ። እሱን ከተመልካቾቹ ጋር አብረን ነው ነገር ተጠብቀናል። እሺ እና እዚህም ድረስ መድረሳቸው እናቴ ቀላል አይደለም ሰው ይመስለዋል እንጂ በየሳምንቱ ቀረጻ ያደረግን እየጣለን እንዳልኩሽ ጻባያቸው እየተለወጠ እያደጉ ለቆሙበት ነገር በእውነት ከልባቸው እየፈለጉት ነውና አብረን እዚህ ድረስ የመጣ ነው ለኔ እዚህ ድረስ መድረሳቸው ራሱ አሸናፊ ናቸው ሁሌም ደግሞ በጣም መልኪዬ ተወዳዳሪዎቹ የተለያየ ፈተና ነበር የሚሰጣቸው እንደውም ትንሽ ሌላ ጊዜ ከመናቀው የሞዴሊንግ ውድድር ለነሱ የሚሰጣቸው ፈተና ለየት ያለ ነበር ምን አይነት ፈተናዎች ነበር የሚሰጣቸው እስኪ እንዳልሽው ቲቲ ለየት ያለ ቻሌንጆች ነበር ስናቀርብ የነበረው ከኔ ጋርም የነበሩት ዳኞቼ ፓርትነሮቼ ሉሊትና መስፍን ኢንተርናሽናል ስለነበሩ ኢንተርናሽናል ስራ ላይም ስለሆነ የሚሰሩት ከተለመደው ወጣ ማለት ፈልገናል ለምሳሌ ኤስክሌተር ላይ ፋሽን ሾው እንዲሰሩ አድርገናል መንገድ ላይ አንጥፈን ራንዌይ እንዲያረጉ አድርገናል ለሁለት ቀን አብረን አድረናል እና እነዛ ነገሮች ምናረጋቸው የነበረው ሶሻል ላይፍ እንዴት ናቸው እርስ በርስ ይከባበራሉ ወይ እኛ ሳናያቸውና ስናያቸው እንዴት ነው ጸባያቸው የሚለውን ይከባበራሉ ወይ ስራውን ያከብሩታል ወይ የሚለውንም ለማድረግ ትንሽ እንደነዚህ አይነት ቻሌንጆች ነበር ስንሰጣቸው የነበረው አይናቸውን አስረን ሁሉ አሲደናቸዋል መጻፍ ጭንቅላት ላይ አድርገን ከደረጃ ሁሉ ሊወድቁ አው ብዙ ሰው ነው ያለው እንዲያውም የባለፈው ሴግመንታችን ላይ ከደረጃ ሁሉ ፋሽን ሾው እንዲሰሩ አድርገን እኔ አመመኝ ራሴን ከመደንገጥ የተነሳ ሊወድቁ ስለነበር ማለት ነውና እነዚህ ልጆች አንድ ነገር ቢሆኑ ያው እኔ ነው የምጠየቀው ካርት ቲቪ ቀጥሎና ተወተናል ራሳቸው ምን ሌቭል ላይ እንደደረሱ ነው ኔክስት የሆነ ቦታ ሲሄዱ ለስራ ምንም ነገር ቢገጥማቸው አይረበሹም አይደለግጡም ለዛ ነው እንደዛ አይነት ነገር ይጨምራል ራሴን እኮ የሰርኩት ምታስረ ይችላል ከዚህ ነው ባለሽ አንቺ ትሄዳለሽ ታገኝ አንቺ
ከባድ ነው አይ ይሄ መደረጉ እናልባት እንደተባለው አንድ ብራንድ ሰው ወይም ኢንተርናሽናል ሞዴል ለማውጣት አይደለ ኔክስት ቶፕ ሞዴል ስለዚህ በያገሩ ሲሄዱ በራስ መተማመናቸውንም ብሎም ደግሞ ፕሮፌሽኑ እንደ ፕሮፌሽን የሚፈልገውን የሚጠይቀውን ነገር እንዲያደርጉ ነው ማንም ሆነ በሌላ መልኩ ይሁሉ ፈተና ያመጣው ግን ከዚህ ጋር አንድ ላይ አያይዤ ልጠይቅሽ የምፈልገው መልኪ ኢንተርቪው እንግዲህ ገና መጀመሪያ እንኳን ደህና መጣሽ ስንል ብዙ ነገር አውርተን ነበር አይደል? እስቅድም የጠየቅሻትን ስለ ሞዴሊንግ ኢንዱስትሪው ስላለው ስለ መስፈርቶቹ ብዙ ነገር አወራንና ይውድድር ከሌሎቹ ውድድሮች ለመለየት ምን አስበሻል ስልሽ አንድ ሰው ብቻ አይደለም አውጥቼ ኢንተርናሽናል ማረግ የምፈልገው የተወዳደሩትን በሙሉ አቅሜ ቢፈቅድልኝ በዲሲፕሊን በሥራ በብዙ ነገር ራሳቸውን ብቁ እንዲያደርጉ ነው ብለሽ ያስቀመጥሻቸው ሌሎች ተጨማሪ ግቦች ነበሩ እነዛ ሆነውልኛል ወይም እየሆኑልኝ ነው ብለሽ ታስቢያለሽ እግዚአብሔር ይመስገን 90%ቱ በተለይ በዲሲፕሊን በኮንፊደንስ ስንጀምር ካፒታል ሆቴል የነበረውና አሁን ያለው ሌላ ልጆች ናቸው ዲሲፕሊንድ ናቸው ሰው አክባሪ ናቸው ኦን ታይም ናቸው ኮንፊደንሳቸው በተለይ ሴቶቹ በሜካፕ እና ያለ ሜካፕ በፊት የማይሆኑ ሰዎች አሁን በኮንፊደንስ ነው እንትል የሚሉትና ለኔ እሷ ነገር በጣም አሁን ውድም ስለሆነ ገብቶሻል አይ አንዳንዴ ኢንዱስትሪው እንድታረግ ያረግሻል ወይ ደግሞ አሁን የቴክኖሎጂ ዘመን አይደለ ኢንስታግራም ላይ አንድ ቆንጆ የሴት ፊልተር አርጋ ምን አርጋ ሌላ ውበት ይዛ ስለምትመጣ በሌለ ነገር ልጆቹ ወደ ሌላ እንዳያመሩ ስለምፈልግ ስለነበር በራሳቸው እንዲተማመኑ ጣም ሰርቼባቸዋለሁ በያስባለሁ እሱ ላይ ደስተኛ ነኝ ከልጆቹ ወደ ኢንተርናሽናል ከመውጣት ደረጃ ያው መጀመሪያ እኛ ጋር ተቀባይነት እንዲኖራቸው ማድረግ ነው እንዳልኩሽ ብዙ ካምፓኒዎች ጋር አንኳኳለሁ ብዬ ነበር አንድ 3 ካምፓኒዎች ተሳክቶልን ፓርትነር ሆነን ስፖንሰር አድርገውን ሞዴሎቻችንን ተጠቅሞ ሰርተዋልና በአንድ ሲዝን 3 4 የሆኑት ኔክስት ደግሞ 7 ማይሆንበት ነገር የለምና ከሞላ ጎደል በጣም ደስተኛ ነኝ። መልኪ ቀደም ብለሽ ትንሽ ተቃቅሰሽው ነበር ስለ ፈተናዎቹ ስለ ስኬቶቹ ያወራ ነበር። ግን እቺም ትንሽ የሚያዝናና ነገር አይጠፋም አብራቹ ካምፕ አርጋችኋል ቀደም ያላችኋቸውን ፈተናዎች ስትሰጧቸው ራስ ብዙ ነገሮች ይገጥማሉ አዎ ትንሽ ነገር አጫጭ ብዙ ነገር ገጥሞናል እናት አብረን በተለይ 2 ቀን ካምፕ አርገን ያደረን ጊዜ ዋናው ችግራችን ምግብ ማናፍስሎ ያበላናል ነው እና ያ ምን በላቸው ምግቦች ገራሚ ነበሩ አብዛኛው ያረረን ያበሉን ግን ቢሆንም ጣፍጦናል ብለን አመስግነን ነው በልተን ምንለው ቆስ መሳራት ቡና ለማፍላት ጽዳት ለማረግና ምን የነበረው ሩጫ ከሁሉም ቀላል ነገሯ ማያስ ስለሚፈልግ ልክ ያ ትልቁ ስራ አንድ ሰው ላይ ነበር የሚመደው ይሄ ሴግመንቶቹ ላይ ስታዩ ሞር ተመልካቹ ሲያዩ ያስታውሰዋል ሌላ በቃ መንገድ ላይ እንዲህ ስንሰራ ምናምን ወይ አንዳንዴ ያቁናል ማንልበት ቦታ ሰው አውቆ ሞዴል መሆን እንደምፈልግ ይነግረናል አንዳንዴ ደግሞ ያው ዝም ቢኤምሲ ዱባይ ከታክሲ ሞርጅ እናምን ቀረጻ ላይ ያለው የሚመስላቸው ሰዎች አሉና እንዲንና ሚላይ ቀረጻ አይደለም እንልባቸው ጊዜ ያለው ግን ያው አብዛኛው አስቂኝ ነው ክፉ ነገር የለም አስቂኝ በቃ እንዳልኩሽ ወይ ጧት ለመነሳት ችግር ነው የሚኖርባቸው የተለያየ ካልሲ ያረጋሉ እሱም ነገር እኔም እንደዛ ነበር ያልኩት ኤዲስ እናረጋው ይሄ ነጭ ነው የጥቁር ነው እና እሱን ቆርጠ ነው ነው ሌላ ቀን ፍቅር ነበር አንደዛ ማስደርከው አንተኛማ እስከ 8 ሰዓት ምናምን ስለ ኔክስት ዴይ ይወራል ከዛ 11 ሰዓት እንነሳለን ከዛ አይናችን እንዲህ ብሎ ነው ፈጠነ ነው ታደር ቤት ማለት አዎ ትክክለኛ ልክ ሰው ግን ሲያየው በቃ ቢወደው ማንዳንዶቹ ግን በቃ ምን አረጉሽ ነው የሚሉኝ ልጆቹ ለምዶ የሚሰቃዩት ነው የሚለው ያው ካሜራ ጀርባ ግን ቤተሰብነታችን ስለሚበልጥብኝ እኔ ወደዋለሁ እነት ለማናገርና ጥሩ ጊዜ ነው ያሳለፍነው በሲዝን 2 ይሄኛው ምዕራፍ እንግዲህ በጣም በድምቀት ዛሬ ተጠናቀቀል እኛ ራሱ ለማየት ጓጉተናል ከኦዲየንስ እኩል ምጓጓለ ሰው ስላለ እንዲያሸንፍ ማለት ነው ከምን አንጻር ያው ከስራው አንጻር ሰማይ ራከን ያሽን ብለሽ የራስሽን ፕሮፌሽናሊ ሳይሆን እንደ ፍላጎት ማለት ነው እነሱ ደግሞ የራሳቸው መመዘኛና መለኪያ አላቸው እሱን አክሰብት አደርጋለሁ ብቻ ግን ፕሮግራሙ እንደ አጠቃላይ እንደ ፕሮግራም ትልቅም ስለሆነ ለማየት ጓግቻለሁ በበኩሌ እሱ ዛሬ ይጠናቀቃል አያይዘሽ ስለ ቀጣይ ምራፋቹ መቼ ይጀምራል ምን አይነት ነገሮችን ያካትታል የሚለውን ነገር እሺ ናቲ መጀመሪያ ስለጓጓሽ ደስ ብሎኛል ተወድ ስለምትወዱት ማለት ነው
እዚ ደርሰናል ስለዚህ ቀጣዩ ምዕራፍ አሁን ልክ ይሄኛውን ያየ ከሰር ከሰር ሁሉ እንደምልሽ ለእናንተ ቲቲም ሰው በቃ በየቀኑ ሁዱድ በየደ ቁጥር ይደውልና ምዝገባ ወደ ያለ ነው የሚመስለው ሁሉ ጊዜ ስለዚህ ገናን አልፈን አውዳመትን ጨርሰን በሰላም በአዲስ መንፈስ አዳዲስ ማስታወቂያችን መስራትም ስላለብን እሱን አንድ ላይ አካተን ከበዓል በኋላ ያው መልቀቃችን አይቀርም በአርስ ቴሌቪዥን በተለያዩ ሶሻል ሚዲያ ፕላትፎርሞች ምዝገባው መቼ እንደሆነ ምን እንደሚያስፈልግ ከገና በኋላ ያው ዛሬ አውዳመት ነው ዛሬን አልፈን ያው በማግስቷ እናደርገውም ከዛ በኋላ ባሉት ሳምንታቶች ምናሳውቅ ይሆናል። ብቻ ግን በእኛም በአርቲስት ቴሌቪዥን የስልክ መስመሮች እየደወሉ አንቺንም ብዙ ጊዜ እንደሚደውሉልሽ አውቃለሁ። መቼ ነው ቀጣዩ እንዴት እንመዝገብ ይላሉ ብዙ ጊዜ ስለሚጠይቁ ነው ይሄን ማንሳት የወደድነው። ስለዚህ ቀጣይ ይኖራል ጊዜውን ስናሳውቃቸው መዝገባ ትጀምራላችሁ ማለት ነው። በሚቀበል እኔ መልኪ መመዝገብ ይችላል ይችላል ሜትር ካለ በቤተሰብ አይቻል ይችላል ካለ ዘመድ አሰራም ምን ይቻላል እናት አንቺ ብቻ ነው ሰምታችሁ። ውድ አርቲስት ቤተሰቦች የተከታተላችሁ የቆያችሁት ከሞዴል መልካም ጋር ያደረግነው ልዩ የበዓል ቆይታ ነበረ። መልክዬ እስኪ እንኳን አደረሳችሁ ማለት የምትፈልጊው አካል ካለ እንኳን አደረሳችሁ በይና በዛውም ስለ ዝግጅቱን ነግረሽን እንሰነባበት። አመሰግናለሁ ቴሪዬ እናቴ ቴንክ ዩ። ተመልካቾቻችን እንግዲህ በድጋሜ በአርቲስት ቴሌቪዥን እና በኢትዮጵያ ኔክስት ታፕ ማደልስም እንኳን ለገና በዓል አደረሳችሁ አደረሰን እላለሁ። ሰባት ወር ከሞዴሎቻችን ጋር ቆይተናል እና በዛሬው ደግሞ በገና ልዩ በዓል ፕሮግራማችን የመጨረሻውን ሁሉም ሰው ይጓጓለት የነበረውን የመጨረሻ ውድድር ይዘንላችሁ እንቀርባለን። በድጋሜ ሞዴሎቼን አብረውኝ ሰባት ወር ከሞዴሎቼ ጋር የቆዩትን በካሜራማንና በዳኝነት መስፍን አዱኛ ወይም ኢትዮ ግራፊክስን ሉሊት አምደ ማርያምን ደከመኝ ሳትል ከጎኔ ለነበረች ህዝቡን ያስደመመች ዳኛችን ሆና ደግሞ ስለጨረሰችልን በጣም አመሰግናለሁ። ለተለመደው አርት ቴሌቪዥን የጀርባ አጥንቴ ስለነበረ በሁሉም ነገር አመሰግናለሁ። ዳይሬክተሮቼን፣ ኤዲተሮቼን ያው እኔ በወጣን ፊት ለፊት ላይ ብዙ ጊዜ ከጀርባ ያሉ ናቸውና ብዙ የሚሰሩትን እነሱንም አመስገን ፈልጋለሁ። በድጋሜ ለወዳጅ ዘመዶቻችን፣ ለቤተሰቦቼ፣ ለመላው የኢትዮጵያ ህዝብ እንኳን ለገና በዓል በሰላም አደረሳችሁ ላለው መልካም በዓል። ዮሐስና በል ዮሐስና ገናይ